አባቶችን ጠይቂ ነግሯል የእምነትን መስጢር ያስረዱሃል ትለፍ የተዋህዶን ድንበር በውጪ ተጥለ እንዳትቀ አባቶችን ጠይቂ ነግሯል የእምነትን መስጢር ያስረዱሃል ትለፍ የተዋህዶን ድንበር ተደለ እንዳትከ የአብና የወልድ የመንፈስ ቅዱስን ሶስትነቱን አምነን ፍጹም አንድነቱን ቅዱሳት መጻሕፍት እንደመሰከሩ ስላሲያኗኗር ድንቅ ነው ምስጢሩ አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ አባቶችን ጠይቂ ነግሯል የእምነትን ምስጢር ያስረዱሃል አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ ሰው መሆን የስጋዊን ነገር የዓለሙን ድህነት ተዋህዶ ትመስክር ያለመደባለቅ ያለመቀላቀል ስጋን መዋሃዱን ከማርያም ድንግል አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ አባቶችን ጠይቂ ነግሯል የእምነትን ምስጢር ያስረዱሃል አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ የመቅደሷ ሥርዓት በውስጧ የሚታየው የተዋህዶ ነገር ምንጩ ከሰማይ ነው ትርጉሙን ተረዱ ምስጢሩን ጠይቁ በኑፋቄ ገመድ እንዳትታነቁ አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ አባቶችን ጠይቂ ነግሯል የእምነትን ምስጢር ያስረዱሃል አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ በጸበል በመስቀል በእምነት ሲታበሱ በውስጧ ይገኛል የእግዚአብሔር ፈውሱ ያለመጠራጠር በእምነት ቅረቡ የመለኮት ሥራ ብዙ ነው ጥበቡ አትለፍ የተዋህዶን ድንበር በውጪ ተጥለ እንዳትከ አባቶችን ጠይቂ ነግሯል የእምነትን ምስጢር ያስረዱሃል
ተለፍ የተዋህዶ እንድንበር በውጪ ተጥለ እንዳትከ ዓለሙን ሊያሳልፍ ይመጣል ዳግመኛ በፍርዱ ወንበር ፊት እንቆማለንኛ በመለኮት ስልጣን በክብር ይገለጣል አማላጅ አይደለም ኢየሱስ ይፈርዳል ተለፍ የተዋህዶ እንድንበር በውጪ ተጥለ እንዳትከ አባቶችን ጠይቂ ነግሯል የእምነትን ምስጢር ያስረዷል አትለፍ የተዋህዶ እንድንበር በውጪ ተጥለ እንዳትከ አባቶችን ጠይቂ ነግሯል የእምነትን ምስጢር ያስረዷል አትለፍ የተዋህዶ እንድንበር በውጪ ተጥለ እንዳትከ አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለርሱ ይሁን ለዘላለም አሜን።